ሂጅራ ባንክ መስራቾች እና ባለቤቶች፣ ክብሯን ከወለድ አልባ የባንክ አገልግሎት ተጠቃሚዎች፣ ክብሯን መላው የሀገራችን ሕዝቦች፣ ክብራትና ክብራን፣ የምስረታ ሂደቱን ከጀመረ ወራትን ያስቆጠረው ሂጅራ ባንክ የአክሲዮን ሽያጭ ላለፉት 3 ወራት ሲያከናውን ቆይቷል። የሂጅራ ባንክ ዋነኛው ዓላማ ጠንካራ ሕዝባዊ መሰረት ያለው ሰፊውን ሕዝብ ሰፊውን የማህበረሰብ ክፍል ያቀፈ ባንክ በመመስረት ሸሪዓን መሰረት ያደረጉ የተለያዩ የንግድ፣ የኢንቨስትመንት፣ የኪራይና ሌሎች የባንክ አገልግሎቶችን በመስጠት ለሀገራችን ሁለንተናዊ ልማትና ከፍተኛ ሚና መጫወት ነው። ባንካችን ይህን ዓላማ በማንገብ ዓላማውን ስኬታማ የሚሆንባቸውን ስትራቴጂዎችን ነድፎ ወደ ስራ ከገባ ወራት ተቆጥረዋል። ከስትራቴጂዎቹ ውስጥ አንዱ በሁሉም አቅጣጫ ያለውን የማህበረሰባችን ክፍል ሊያናግሩ የሚችሉ አደራጆችን በማካተት ነበር። ሂጅራ ባንክ ሁሉንም የማህበረሰባችንን ክፍል ሊወክሉ የሚችሉ አደራጆችን በመያዝ ላለፉት ወራት በሁሉም የሀገራችን አቅጣጫ በመንቀሳቀስ ሰፊውን የማህበረሰባችንን ክፍል ማለትም አርሶ አደሩን፣ አርብቶ አደሩን፣ መንግስት ሰራተኛውን፣ መምህራንና ተማሪውን፣ የሃይማኖት አባቶችን፣ ባለሀብቶችን፣ የተለያዩ የህብረት ስራ ማህበራትን፣ የዲያስፖራ ኮሚኒቲ በተለያዩ ደረጃ በማወያየትና በማነጋገር ስለ ባንኩ ጽንሰ ሀሳብ፣ የቢዝነስ ስትራቴጂዎች፣ የአገልግሎት አይነቶችና መሰል ጉዳዮች ላይ ግንዛቤ ሲያስጨብጥ ቆይቷል። ክቡራትና ክቡራን፣ በመጨረሻም እነሆ ከወራት ልፋትና ድካም በኋላ ባንካችን ሰፊውን የሀገራችን ህብረተሰብ በተግባር በማሳተፍ ትላንት በሀሳብ ደረጃ ያለምነውን ባንካችንን ዛሬ እውን ሆኖ ለማየት ከጫፍ ደርሰናል። ሂጅራ ባንክ 1 ቢሊዮን ዋጋ ያላቸው 1 ሚሊዮን አክሲዮኖችን ለሽያጭ ያቀረበ ሲሆን በኢትዮጵያ ብሔራዊ ባንክ መመሪያ መሰረት ባንክ ለመመስረት የተቀመጠውን አስፈላጊውን የካፒታል መጠን ማለትም በተፈረመና በተከፈለ ካፒታል ማሟላቱን በከፍተኛ ደስታ ልንገልጽላችሁ እንወዳለን። ይህም ከ527 ሚሊዮን ብር በላይ የተከፈለ ካፒታል ሲሆን የተፈረመ ካፒታሉ ደግሞ ከ1.04 ቢሊዮን ብር በላይ ይሆናል። ባንካችን ለዚህ ታሪካዊ ቀን እንዲበቃ በሐሳብም ሆነ በጉልበት ከልብ በመነጨ ፍላጎት ስትረዱንና ከጎናችን ለነበራችሁ ውድ ወገኖቻችን በሂጅራ ባንክ አደራጆች ስም ላቅ ያለ ምስጋና ላቀርብላችሁ እወዳለሁ። የህዝባችንን የልማት ፍላጎት በመረዳትና አካታች የፋይናንስ ስርዓት እውን እንዲሆን የላቀ ፈቃደኝነትና ቁርጠኝነት አሳይተው ሸሪዓን መሰረት ያደረገ የባንክ አገልግሎት እንዲፈቀድ ላደረጉት ክቡር ጠቅላይ ሚኒስትራችን ለዶክተር አብይ አህመድና ለመንግስታቸው ከፍተኛ ምስጋና በሂጅራ ባንክ አደራጆች ስም ለማቅረብ እወዳለሁ። ክቡራትና ክቡራን፣ ምንም እንኳ የሚጠበቅብንን አስፈላጊውን የካፒታል መጠን ያሟላን ቢሆንም በተለያዩ ምክንያቶች በዚህ ታሪካዊ ክስተት መሳተፍ ፈልገው ይሁንና አክሲዮኑን መግዛት ያልቻሉ በሀገር ውስጥና በውጭ ሀገር ለሚኖሩ ወገኖቻችን ለቀናት ያህል ተራዝሞላቸው መሳተፍ እንዲችሉ በከፍተኛ ፍላጎት በሶሻል ሚዲያ በስልክና በአካል ስለጠየቁን እስከ ህዳር 15 2012 የአክሲዮን ሽያጩ መራዘሙን እያሳወቅን ባንኮችም ሆኑ የሚመለከታቸው አካላት የአክሲዮን ሽያጩ መራዘሙን አውቃችሁ ደንበኞቻችን አክሲዮን መግዛት እንዲችሉ አስፈላጊውን ትብብር እንድታደርጉላቸው በአክብሮት እንጠይቃለን። የሂጅራ ባንክ የቀጣይ ጊዜ አቅጣጫ በተመለከተ ባንካችን ለብሔራዊ ባንክ መሟላት የሚገባቸውን አስፈላጊ የሆኑ ሰነዶችና መረጃዎችን በጥቂት ቀናት ውስጥ በማሟላትና የፈራሚዎች ጉባኤ ታህሳስ 11 2012 በማከናወን ወደ ቀጣይ ምዕራፍ የሚሻገር ይሆናል። ባንካችን በአክሲዮን ሽያጭ በተለመደው አግባብ ለሰፊው ሕዝባችን ተደራሽ መሆን በሚችልበት መልኩ ቅርንጫፎችን በአጭር ወራት ውስጥ በመክፈት ሸሪዓን መሰረት ያደረጉ አገልግሎቶችን የሀገሪቱን ተጨባጭ ሁኔታ ጥናት ላይ በመመስረት የተቀላጠፈ አገልግሎት ለመስጠት ተግቶ ይሰራል።
መጪው ዘመን በሀገራችን ያካታች የፋይናንስ ስርዓት እውን ሆኖ ሁሉን አቀፍ ልማትና የጋራ ብልጽግና እንዲመጣ ከመንግስታችን ጎን እንቆማለን። እናመሰግናለን። ህዳር 5 2012። አሁን እንደተጠቀሰው የሂጅራ ባንክ አክሲዮን ማህበር በመስራታ ላይ የሚገኝ የአክሲዮን ሽያጩን ህዳር 1 እንደሚያጠናቅቅ በተለያዩ ማስታወቂያዎችና በተለያዩ መንገዶች ለህብረተሰቡ ተገልጾ ነበረ። በዚህም ጊዜ የሚጠበቀው የአክሲዮን ሽያጭ መጠናቀቁም በሂጅራ ባንክ ሶሻል ሚዲያ ገጾችና በተለያዩ መንገዶች ለህብረተሰቡ ተገልጿል። ከዚህ ጋር ተያይዞ መራዘም አለበት በተለይ የንግዱ ህብረተሰብ ጥቅምት 30 ካለው የግብር ጋር ተያይዞ ሌሎችም የተለያዩ ጥያቄዎች ሲያነሱ ይህን ግምት ውስጥ በመክተት እስከ ከዛሬ ጀምሮ ለ10 ቀናት ማለትም እስከ ህዳር 15 ቀን ወይንም 8 የሥራ ቀናቶች ባንክ ክፍትም የሆነባቸው 8 ቀናቶችን ለከፍተኛ ጉጉትና ከፍተኛ ጥያቄ ላቀረቡ በርካታ ማህበረሰብ ክፍሎች ይህንን ጥያቄና ይህንን ፍላጎታቸውን አልፈን ወደሚቀጥለው ምዕራፍ መሄዱ ተገቢ መስሎ ስላልታየ በሂጅራ ባንክ አደራጆች አማካኝነት ይሄ ድል ለ8 ቀናቶች ማለትም 8 ባንክ ክፍት የሚሆንባቸው ቀናቶች ወይንም በጥቅሉ እስከ ህዳር 15 ቀን ተሰጥቷል። ይህን ድል በሀገርም ውስጥ ውጭም ያላችሁ ተጠቅማችሁ የሂጅራ ባንክን መቀላቀል ከፈለጋችሁ ያለው የመጨረሻ እድል ስለሆነ የሚቀጥለው ምዕራፍ ባንኩን በፍጥነት ለመክፈት በሚደረገው ሂደት ላይ በታሳስ ወር ውስጥ የሚኖረው የአክሲዮን ገዢዎች ጉባኤን የማካሄድና በዛም ጉባኤ ላይ የሚያስፈልጉ ሂደቶችን አሟልተን ወደሚቀጥለው ባንኩን የመክፈት ሂደት ላይ በአስቸኳይ የመሄድ ፍላጎትና ሁሉም ነገር እየተሟላ ስለሆነ ይህንን መገንዘብ አስፈላጊ ነው በሚል የዛሬው ጋዜጣዊ መግለጫ መስጠቱ ተገቢ ሆኖ ተገኝቷል። በመጀመሪያ ደረጃ ሂጅራ ባንክ ያቀረበውን የወለድ አልባ በሸሪዓ መርህን መሰረት ያደረገ አካታች ስርዓትን በማቅረብና ማህበረሰቡ እንዲገዛ እድል በመስጠት በቀረበ ሰዓት በአስቸኳይና በፍጥነት በመላ ሀገሪቱ ከሁሉም የሀገሪቱ ኮርነር ከትንሹ እስከ ከፍተኛው ጣሪያ ድረስ አክሲዮኑን በመግዛት የሂጅራ ባንክን የተቀላቀሉ ሁሉንም እያመሰገንን ለዚህ እድል ስለበቃን ወደሚቀጥለው ምዕራፍ በጋራ የምንሸጋገርበት መሆኑን ለመግለጽ ወዳለሁኝ። ከወለድ ነጻ የሆነ ባንክ መቋቋም ላይ ስኬታማ እንዲሆን ለማድረግ የሀገሪቱ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጨምሮ እንዲሁም በረጅም ጊዜ ትግል ውስጥ ሁሉም ያቅማቸውን ይሄ ስኬታማ እንዲሆንና ሁሉንም የሚያሳተፈ የፋይናንስ ስርዓት እንዲዘረጋ አስተዋጽኦ ያደረጉት አካላቶች በሙሉ በመንግስት ተቋምም በግልም በሁሉም ማህበረሰብ አካል ውስጥና ዛሬም ደግሞ ይሄ ከተፈቀደ በኋላ ይሄ ባንክ ለዛሬው ቀን እንዲበቃ ባጭር ጊዜ ውስጥ ጥሪው ምላሽ ሰጥተው ይሄንን የባንክ አደራጅ አምነው ተቀጣይ ባለው አገሪቱ ላይ በሚፈጠረው የፋይናንስ ስርዓት ውስጥ ጠንካራ ተሳታፊ ሆኖ ጉልህ ሚናውን ይጫወታል ብለው አምነው ይሄንን ውክልና ለዚህ ባንክ ለሰጡና ቤተሰብነታቸውን ላረጋገጡ ወገኖቻችን በአጠቃላይ ይሄ ባንክ የእናንተ ልፋት ውጤት ስለሆነ ላደረጋችሁት ሁሉ በባንክ አደራጆቹ ስም እናመሰግናለን የሚለውን መልእክት ለማስተላለፍ ነው። ስለ ልዩነት ነው። በሂጅራ ባንክና አሁን ባሉ ኮንቬንሽናል ወይም መደበኛ ባንኮች በሚሰጡት የከወለድ ነጻ ሰርቪስ መሃል ያለው ልዩነት ነው። እንደተባለው አሁን ላይ ካሉት 18 ባንኮች ወደ 11 አካባቢዎቹ በዊንዶው አብዛኞቹ በመስኮት ደረጃ የተወሰኑት ደግሞ ሰብሲጀሪ የምንለው ብራንቾችን ዴዲኬት በማድረግ ከወለድ አልባ ስርዓት ባንክ ሰርቪስ እየሰጡ ይገኛሉ። ሶ ምንድነው ልዩነቱ የሚኖረው የሚለው አንደኛ እንግዲህ በእንደዚህ አይነት የባንኪንግ ስርዓት 3 ደረጃ አለ። ከመስኮት ላይ መነሳት ይቻላል ወይም በመስኮት ደረጃ ይሄንን ሰርቪስ መስጠት ይቻላል። ሰፋ ሲደረግ ደግሞ በሰብሲጀሪ ደረጃ ይሰጣል። ያ ማለት ካሉት ብራንቾች ውስጥ የተወሰኑትን ለኢንተረስት ፍሪ በማዋል እንዲሰራ የሚካሄድበት ነው። የመጨረሻው ደረጃ ፉል ፍሌጅድ የምንለው ወይም ባንኩ ራሱ ሲመሰረት ከወለድ ነጻ ሆኖ የሚመሰረትበት ሂደት ነው። ስለዚህ ሂጅራ ባንክ አንዱ የሚለይበት ፉል ፍሌጅድ ወይም ከመነሻው ከወለድ ነጻ ባንክ ነው። ያ ማለት
ሙሉ በሙሉ ከወለድ ነጻ ባንክ ሲሆን በስፋትም በጥልቀትም በሚሰጣቸው አገልግሎቶችም በአንጻራዊ በሆነ ሁኔታ የመስፋት ሂደት አለው። አሁን ያሉ የመደበኛ ባንኮች የሚሰጧቸው በመስኮትም ይሁን በሰብሲጀሪ ደረጃ የሚሰጧቸው አገልግሎቶች አንድ ፕሮዳክት ላይ የተንጠላጠለ ነው። ሙራባሃ የምንለው የትሬድ ፋይናንሲንግ ነው። እቃዎችን ገዝቶ ሰፕላይ በማድረግ ከሚገኘው ማርካፕ ነው ትርፋቸውንም እያገኙ ያሉት። አብዛኛውም ስራ እዛ ላይ የተንጠላጠለ ነው የሚሆነው። እንደ ሂጅራ ባንክ ከሙራባሃ በዘለለ የተለያዩ አገልግሎቶች አሉ። በተለይ ፓርትነርሺፕ ፋይናንስ የምንለው በጋራ ከማህበረሰቡ ጋር ሆነን ፋይናንስ የማድረግ ሂደት አለ። ያ ሙዳረባህ፣ ሙሻረካ፣ ዲሚኒሽንግ ሙሻረካ የምንላቸውን በተጨማሪ በስፋት የምንሄድበት ይሆናል። እንዲሁም ኢጃራ ፋይናንሲንግ ወይም ከክራይ ጋር የተያያዙ ፋይናንሲንጎች እንገባለን። እንደ ሂጅራ ባንክ መምጣታችን በፕሮዳክትም ልዩነት ብቻ ሳይሆን እታች ግራስሩት ላይ ያለውን ገጠር ላይ ያለውን ኮሚኒቲ በስፋት አድሬስ በማድረግ ወደዛ በመግባት እንሰራለን። ይሄም እታች ላለው በተለይ ገጠር ላይ ላለው ማህበረሰብ ተጨማሪ እድል የምንሰጥበትና ተደራሽነቱን የምናሰፋበት ሂደት ነው ያለው። የመጨረሻው የውጭ ሀገር ባንኮች ወደ ኢትዮጵያ እየገቡ ነውና ለእናንተ ስጋት አይሆኑም ወይ የሚባለው አግባብ ያለው ጥያቄ ነው። እንደሚታወቀው ሀገራችን በቅርብ WTO አክሲድ ታደርጋለች ተብሎ ነው የሚጠበቀው። ወርልድ ትሬድ ኦርጋናይዜሽን ለመግባት የሚደረገው ኔጎሽሽን ድርድር ጫፍ ላይ ደርሷል። ስለዚህ በዚህም ሂደት ፕሮጀክት ቢሮ የከፈቱ ባንኮች እንዳሉ እናውቃለን። ለመምጣትም እያሰቡ ያሉ ባንኮች እንዳሉ እናውቃለን። ይሄ ለሂጅራ ባንክ ብቻ ሳይሆን ኢንዱስትሪ ውስጥ ላሉ ሌሎችም ባንኮች እንደ አንድ ተጨማሪ ቻሌንጅ ይሆናል። ግን ሂጅራ ባንክ ይህን ቻሌንጅ ካስቀመጥን በኋላ በምን መንገድ ነው ይህንን ቻሌንጅ ልናልፍ የምንችለው ብለን ያስቀመጥናቸው ሂደቶች አሉ። አመሰግናለሁ። ሁለተኛ ላይ ለተነሳው ጥያቄ ስለ ውህደት የተነሳ ጥያቄ ነበር። እሱም በተመለከተ ውህደቱ የተፈጸመው ባንኩ ወደ ስራ ከመምጣቱ በፊት ነው። እንደ አደራጅ ከስምንት ሰው ነበረ። ስምንት አደራጆች ናቸው መጀመሪያ ላይ የተሰባሰቡ ነው የነበረው። በሂደት ግን ተመሳሳይ አላማ ያላቸው በተለያዩ ሀገሮች የሚኖሩ በውጭም የሚኖሩ እዚህም ሀገር የሚኖሩ ወንድሞቻችን እና እህቶቻችን ነበሩ። ለምሳሌ ያህል ሰላም ባንክ ሳዑዲ ላይ እስላሚክ ዴቨሎፕመንት ባንክ ሰራተኞች የጀመሩት እንቅስቃሴ ነበረ። ከነሱ ጋር በመስማማት አንድ ጠንካራ ባንክ መመስረቱ የተሻለ ነው በሚል እነሱ ጋር አብረን በመስማማት ነው ሂጅራን የመሰረት ነው። ከዛ በተረፈ ደግሞ እንደዚሁ ከደቡብ አፍሪካ አካባቢም እዚሁ ሀገር ውስጥም የተለያዩ እንቅስቃሴዎች ሲያደርጉ የነበሩ ኢኒሼቲቭዎች ነበሩ። እነዛን ኢኒሼቲቭዎች አንድ ላይ በመሆን ነው ሂጅራ ወደ 38 አደራጆች እንዲደርስ የሆነው ማለት ነው። አሁን በአሁን ሰዓት ሂጅራ ላይ 38 አደራጆች አሉ። እነዚህ 38 አደራጆች ከተለያዩ የኢትዮጵያ ክልል የተውጣጡ በሀገር ውስጥም በውጭም ልምድ ያላቸው አደራጆች፣ የፋይናንስ ባለሙያዎች፣ የኢንተረስት ፍሪ ፋይናንስ ኤክስፐርቶች ጭምርና የህግ ባለሙያዎች፣ የሰብአዊ መብት ተሟጋቾች፣ ትልልቅ የሃይማኖት ምሁራኖች ጭምር ነው የተመሰረተው ማለት ነው። ስለዚህ ውህደቱ አሁን ሳይሆን መጀመሪያ ወደ ቴብል ከመምጣቱ በፊት ውስጥ ላይ ጨርሶ የተለያየውን አካል አንድ ላይ አጣምሮ ያመጣ መሆኑን ለማስገንዘብ ፈልጌ ነው። አመሰግናለሁ።